ሰላም ጋይሶችዬ፣ እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት እንዴት ቤታችሁ ቁጭ ብላችሁ ብር መስራት እንደምትችሉ ነው፣ በስልካችሁ ጌም እየተጫወታችሁ። ይህን ቪዲዮ ለመስራት በጣም ቆይቻለሁ። ይህን ቪዲዮ ለመስራት ካሰብኩኝ ግን ምንድነው አሪፍ የሆነ ቪዲዮ አጣው፣ ማለት አሪፍ የሆነ ኮንተንት አጣው ለእናንተ የሚሆን ማለት። ሁሉም ስከሳ ነው። በቃ ትከፍቷችኋላችሁ፣ የሚያሳያችሁ ብር እንዳለ ስከሳ ነው ወይ ፎቶ ነው ምናምን፣ እና በጣም ነው የሚያናደው። የዛሬው ቪዲዮ ደግሞ ይሻላል ነው፣ ይህም ስከሳ ሊሆን ይችላል። እናንተ በደንብ ቴስት አድርጋችሁ ይህንን ብትነግሩኝ ደስ ይለኛል። ግን ብርም የሰራን ሰዎች አሉ ብለው ምናምን ሰክሰዋል ኮመንት ላይ ማለት ነው። እሱም እናንተ ይሄኛው ለምን ይሻላል ካላችሁኝ ደግሞ እንደ ዩቲዩብ አፕላይ ታደርጋላችሁ፣ ከዛ ነው እነሱ አክሴፕት የሚያደርጉላችሁ ማለት ነው። ስለዚህ እሱ ይሻላል ማለት ነው ጋይሶች። እና ጋይሶች አዲስ ከሆናችሁ ሰብስክራይብ በማድረግ እቺ ቪዲዮ ደግሞ ከተመቻቻችሁ ላይክ በመስጠት ይህን ሰፖርት ማድረግ ትችላላችሁ። አንድ ነገር ደግሞ ስራ አጣችሁ ቤታችሁ ቁጭ ያላችሁ ሰዎች ካላችሁ ተመረቃችሁ ማለት ነው። እዚህ ቻናል ላይ አሁን ማሳያችሁ አሰሪ የሚባል ቻናል አለ የቴሌግራም። እዛ ላይ ሄዳችሁ ሰብስክራይብ በማድረግ ስራ ማግኘት ትችላላችሁ ማለት ነው። ያው እኔ እንደምታውቁት የዋርዞን ተጫዋች ነኝ። እስኪ ትንሽ አንድ ክሊፕ ላሳያችሁ፣ ቲም ዋይፕ ሳረጋቸው ማለት ነው። ከዛ ወደ ቪዲዮ እንገባለን። ጋይሶች ብዙዎቻችሁ ኮመንት ላይ የምትጠይቁኝ ነገር ብር ከዩቲዩብ ውጪ ነው የምትሉኝ፣ እና ለምን እኔ ዩቲዩብን ሰጀስት እንደማደርግላችሁ ታውቃላችሁ። ዩቲዩብ ምንድነው ላስት ያደርጋል፣ በደንብ ላስት ያደርጋል። አሁን እንደዚህ አይነት ዌብሳይቶች በጣም የሚደብሩት ነገር ምንድነው አንዴ ከተዘጉ ምንም እናንተ ኢንካም የላችሁም ማለት ነው። ገብቷችኋል አይደል? በአንዴ ያ ኢንካማችሁ ይቋረጣል። እኔ ግን ዩቲዩብን ፑሽ እያደረኩላችሁ ያለሁት ለእናንተ እንድትከፍቱ ዩቲዩብን ወደፊትም እናንተ ላይክ ሪታየር ማድረግ ብትፈልጉ ኤርሊ ኤጅ ላይ ሪታየር ማድረግ ትችላላችሁ። ላይክ 30 40 ዓመታችሁ አካባቢ ላይ ማለት ነው። አሁን ጠንክራችሁ ከሰራችሁ ዩቲዩብ ላይ። ለዛ ነው ዩቲዩብን ፑሽ እያረኩላችሁ ያለሁት። ለምን እነዚህ ዌብሳይቶች ሀው ቱ ሜክ መኒ ኦንላይን ብለው የሚሰሩት ኦንላይኖች ለምንድነው ለእናንተ የሚነግሯችሁ? እናንተ እኮ ለእነሱ ኮምፒቲሽን ናችሁ። እሱን ታውቃላችሁ አይደል? እናንተ ለእነሱ ኮምፒቲሽን ናችሁ። ለዛ ነው ዝም ብለው ራሽ እያደረጉ የሚያልፉት ወይም ስከሳ የሆነ ቪዲዮ የሚሰሩባቸው በዩቲዩብ ብር እየሰሩ ማለት ነው። እና በተቻላችሁ አቅም ዩቲዩብ ክፈቱ። ግን ዩቲዩብ አይ አንፈልግም፣ ዩቲዩብ ብዙ ሰዓት ይፈጃል። ቢያንስ አንድ ዓመታችሁን ሳክሪፋይስ ካደረጋችሁ ዩቲዩብ ላይ በደንብ ብር የምታገኙ ይመስለኛል። ግን እኛ ዩቲዩብ ወፍ አንፈልግም የምትሉ ሰዎች ካላችሁ እንዴት በስልካችሁ ጌም እየተጫወታችሁ ብር መስራት እንደምትችሉ ነው ማሳያችሁ ማለት ነው። እስቲ ወደ ቪዲዮ እንግባ። ጋይሶች እናንተ ያው ዩቲዩብ አልፈልግም ስላላችሁ ወደ ቪዲዮ ንግባ ማለት ነው። እውነት ለመናገር ይሄ ቻናል ለምን ይሻላል የምትሉኝ ከሆነ እውነት ለመናገር ፈተና አለው። ያንን ፈተና አልፋችሁ ነው ወደ ጌም ቴስተር የምትገቡት። ግን ምንድነው ጠንካራ ኮምፒውተር ወይም ጠንካራ ፕሌይስቴሽን ወይም ምንም ነገር አያስፈልጋችሁም። ስልካችሁ ላይ ያለው ዲቫይስ አይፎን ወይ አንድሮይድም ይሁን እዛ ላይ ቴስት ወስዳችሁ ነው የምታልፉት፣ እነሱ አፕሩቭ የሚያደርጉላችሁ ማለት ነው። እና ምንድነው ፕሌይ ቴስት ክላውድ የሚባል ካምፓኒ ነው። እና ካምፓኒው ላይ ዩቢሶፍት እነ አሳሲን ክሪድ የሚሰሩት ካምፓኒዎች አሉ ምናምን ምናምን፣ ትላልቅ ካምፓኒዎችም አሉ ከታች እንደምታያቸው። እና የእነሱን ጌሞች ነው ቴስት የምታደርጉት። የተለያየ ጌም ነው። እና ምንድነው ያን የምትጫወቱትን ጌም ደግሞ ፎቶ አንስታችሁ ዩቲዩብ ላይ መልቀቅ አትችሉም፣ ያስቀጣችኋል ማለት ነው። እውነት ለመናገር በጣም የሚሻለው እስከ ዛሬ ስፈልግላችሁ የነበረው የሚሻለው ነገር ይሄ ነው ማለት ነው። እና ስቴፕ ባይ ስቴፕ ላሳያችሁ እንዴት ሪጅስተር አድርጋችሁ ፈተናውን እናንተ መውሰድ እንዴት እንደምትችሉ ማለት ነው። እና ቪዲዮ ያሳያችኋል ራሱ። እንግባ። ሳይን አፕን ትጫናላችሁ። ከዛ እዚህ ጋር ስማችሁን ምናምን ትሞላላችሁ። እኔ ኦልሬዲ ሞልቻለሁ። ለዛ ይህን ማለፍ እንችላለን ማለት ከዛ ቅድም የነበረውን ፔጅ አልፋችሁ ከጨረሳችሁ በኋላ ሌላም ደግሞ ሳይን አፕ ፎርም ይመጣላችኋል። እናንተ የምትፈልጉት ምንድነው አይኦኤስ ወይ አንድሮይድ? ግን ምንድነው አንድሮይድ ጋይሶች ከአይሶ ፕላስ ከአምስት በላይ ምንድነው ለአንድሮይድ የሚባለው
አይ ዶንት ኖ ብቻ ምንድነው ሶፍትዌሩ አንድሮይዱ ከአምስት በላይ መሆን አለበት። አሁን የኔ ቴን ነው ከአምስት በላይ ማለት ነው ሶፍትዌር አፕዴቱ ማለት ነው። ጀንደር ምናምን ታስገቡና እዚህ ጋር ጥያቄዎች አለላችሁ፣ መመለስ ትችላላችሁ። በፔፓል ብሩ ማውጣት ትችላላችሁ። እናንተ በምትፈልጉት ነገር ብሩን ማውጣት ትችላላችሁ። እሱ ነገር ነው የሚሻለው ነገር ይሄ። አመ ቴስተር ኤንድ አይ ላቭ ኢት ሶ ማች ፈን ብላ አንዷ ጽፋለች። ይመቻት እንግዲህ። እኔም ቴስተር ነኝ። በቃ ቴስተር ትትሉና ታስጀምሩታላችሁ ማለት ነው። ልክ ይህን እንደ ፎርሙ ሞልታችሁ ቀጥታ ኢሜይላችሁ ላይ ቪዲዮ ይመጣላችኋል ማለት ነው። እንደ ፕሌይ ክላውድ ቴስተር የሚል እንደዚህ አይነት ቪዲዮ ይመጣላችኋል። ቪዲዮም አለው አንድ ላይ ቪዲዮን ሰይፍ ሳንዳ እቺ ትሰክሰናለች። እቺ ፍሪክ ማለት ነው። ምንድነው የምትለው? እኔ አንድ ደቂቃ ሙሉ እሷ ከምትሰክሳችሁ እኔ ልሰክሳችሁ። ምንድነው የምትለው? ጌሙን መጫወት ትችላላችሁ። ማንም ሰው መጫወት ይችላል። እና ሊትራሊ ሰው ነው ቁጭ ብሎ የእናንተን ኦዲሽን ቼክ የሚያደርገው ቪዲዮችሁን፣ ማለት ስልካችሁ ላይ የምትጫወቱትን ቪዲዮ እና ሄድፎን ሰኩ፣ በደንብ ማይክ ያለው ሄድፎን። ሌላ ነገር ደግሞ ከተቻላችሁ አቅም ከቲቪ እና ከተለያዩ ድምፅ የሚያወጡ ነገሮች ራቁ እና በእንግሊዘኛ አውሩ። ያው ኦብቪየስሊ የውጭ ሀገር አካውንት ስለሆነ በእንግሊዘኛ አውሩ እና ኦነስት የሆነ ኦፒኒናችሁን ስጡን ነው የምትለው እቺ ፍሪክ ማለት ነው። አሁን እዚህ ላይ እንደዛ ብላ ትሰክሳለች። ከዛ እንደዚህ አይነት ይመጣል ለአንድሮይድ እና አይሰው አለ። እሱን ዳውንሎድ ታደረጉና እናንተ መሞከር ነው ማለት ነው። በጣም ሲምፕል ነው። ኤቭሪቲንግ ጋይድ አለ። እኔ ዋናው ነገር ታይትሉን መስጠቴ ነው ለእናንተ ማለት ነው። ፕሌይ ቴስት ክላውድ የሚለው እስቲ ሞክሩት በደንብ። እኔም አንድ ሁለት ጌም ፕሌይ ተጫውቼ አፕላይ አድርጌያለሁ። 7-8 ቀን ይፈጃል። አፕላይ አድርጋችሁ አፕሩቭ ተደርጋችሁ እናንተ ጌም ተጫውታችሁ ብር ለመስራት ማለት ነው። እና እርግጠኛ ነኝ ብዙዎቻችሁ እያሰባችሁ ያለሁት ለምንድን ነው ብሩን ያልነገረን እያላችሁ ነው። እና ብሩን ያልነገርኳችሁ ወደ መጨረሻ ለማስቀረት ነው እናንተን ማለት ነው። እና ምንድነው ብሩ የሚለው የ15 ደቂቃ ጌምፕሌይ ተጫውታችሁ የሚሰጣችሁ የ9 ዶላር ነው ማለት ነው። ማለት ኦልሞስት የአንድ ሰዓት ጌምፕሌይ ተጫውታችሁ 30 ምናምን 40 ምናምን ዶላር ነው የሚሰጣችሁ ማለት ነው። ኢትስ ናይስ። ግን ምንድነው ቴስተር መሆን ይከብዳል። ያው እናንተም አፕላይም አድርጋችሁ መቀበል አለባችሁ። እና ያቺን ብር የምትፈልጉ ሰዎች ካላችሁ ጠንክራችሁ ስሩ። ግን አሁንም እምላችሁ ምንድን ነው ዩቲዩብ ጀምሩ። አሁንም ይሄን የማቋርጠው ነገር ዩቲዩብ ጀምሩ። ለምን ባለቻችሁ ስልክ ምንም ነገር ለምን እኔ ጌም እየተጫወትኩ ነው እዚህ ቪዲዮ እየለቀኩ ያለው። እናንተ ደግሞ ሌላ ዣንድራ ፈልጉ፣ ከውጭ ሀገር ኮፒ አድርጋችሁ ማለት ነው። ከዛ ዩቲዩብ ጀምሩ፣ ቪዮራችሁን ኢንተርቴን አድርጉ። ግን ጌም ነው የምፈልገው ካላችሁ ጌም ማሳየት አልችልም። ጌም ፕሌዩ ለምን ስልኬ ላይ ጭኜ ጌሙን እየተጫወትኩት ላይክ ነን ክሎዥር አስፈርሞኛል፣ አይ አክሴፕት በል ምናምን ተብዬ ላይክ ነው። እና በጣም ቅጣት አለው ካሳየህ ምናምን የሚል ስከሳ ስላለው ነው ያላሳየኋችሁ። ጋይሶች ሞክሩትና እስቲ ኮመንት ላይ ይህንን ቻናል የምታውቁትና እናንተ የምትጠቀሙት ሰዎች ካላችሁ ንገሩኝ፣ እኔም ብዙ ታይሜን ኢንቨስት እንዳደረግ ማለት ነው። ጋይሶች ወዳችኋለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ እቺ ቪዲዮ ደግሞ ከተመቸቻችሁ እኔን ላቭ ላቭ እና ላይክ ላይክ በመስጠት እኔን ሰፖርት ታደረጉኛላችሁ። ወዳችኋለሁ። ቻው። በመጀመሪያ ስታርትን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ አድን በመጫን የእናንተን ስልክ ቁጥር ቦቱ ዲቴክት ያደርገዋል። ትገባላችሁ። በቀጣይ አሰሪ ጆብ ሲከር ኤጀንት የሚላለ እናንተ ጆብ ሲከር ከሆናችሁ ጆብ ሲከርን በመምረጥ ሰብስክሪፕሽን ታገኛላችሁ። አሁን ወደ ቪዲዮ እንመለስ።